የማይበሩት ወፎች ጊዜው እንደከበደ ያስታውቃል። ሰማዩ እየተቋቆረ ንፋሱ ዝናቡን ለማባረር በኃይል ሲነፍስ ይታያል። በተለይ ለእኔ ጥሩ ያልሆነ አየር እየመጣ እንደሆነ ገብቶኛል። ክንፌ ተጎድቷል። የትም ሄጄ ልደበቅ አልችልም። የሚመጣውን ተቀምጬ እመለከታለሁ። እንደፈራሁትም ዝናቡ መጣ። የተጠለልኩበት ዛፍ ቅጠሎቹ በአንዴ ንፋስ ውስድ አደረጋቸው። በዝናቡና በብርዱ ተዳክሜ ግንዱን የሙጥኝ ብዬ እንደያዝኩ ብዙ ጊዜያት ይወስዳሉ። ጫጩት ድንገት ነው ዛፍ ላይ የወደቀችው። ገና ከእንቁላሏ ብዙም አልተላቀቀችም። እየተወላገደች ወደ እኔ መጣች። ስታየኝ ድክም አልኩባትና ባላት አቅም ነቃ ልታደርገኝ መሞከር ያዘች። ብዙ ብትታገልም ቀና ልልላት አልቻልኩም። አቅም በጣም አንሶኝ ነበር። የምታደርገው ስታጣ አጠገቤ ተቀመጠች። እስኪነጋ ድረስ እስኪመሽ ድረስ እስከነቃ ድረስ አይኔን ከፈት ሳረግ ፊቴ ጠቅለል ብላ ተኝታለች። ተዳክማለች፣ ተርባለች፣ ተጠምታለች። ሰውነቴ ጠንክሯል። የምትጠጣውን ውሃ ለማመጣላት እንደሚገባኝ ስለተረዳው ውሃ ፍለጋ በቅርንጫፎቹ ላይ ቀስ እያልኩ ሄድኩ። ትንሿን ጫጩት ሊደርስላት ይገባል። ዛፉ ግንድ ላይ ያገኘሁትን ውሃ በአፌ ሰብስቤ ይዤላት ተመለስኩ። ነቃ አለች። በፍቅር አየችኝና እቅፌ ውስጥ ውሽቅ አለች። ደስ አለኝ። ጭጋጋማው ጊዜ አልፎ ፀሐይ ፍንትው ብላ ስትወጣ እንደ እናትና ልጅ መሆን ጀመርን። እኔ እያስተማርኳት እሷም እየተማረች ህይወትን አስተማርኳት። መጋፈጥን ተማረች። እየኖርን ተማማርን። ልፋትም ቢኖረው ውጤቱን ወደድኩት። ጥሩ ጫጩት ናት። ኮራሁባት። በደስታ ሁለታችንም እያንጎራጎርን እናመሻለን። እንደነሱ መብረር እፈልጋለሁ። አብሬያቸው በሰማይ መሄድ እፈልጋለሁ። ይሄን ማድረግ አልችልም። እኔ መብረር አልችልም። ማስተማርም አልችልም። ሁሉ ነገሯን በጥንቃቄ ካዘጋጀሁላት በኋላ በይ ብረሪ፣ ወደ መሬት ስትወርጂ ክንፍሽን እያማታሽ እኮ ወደ መሬት። አዎ። አይ እናቴ ዝብርብር ይወጣል፣ ይቅልብኝ። እሺ። ግን ከባዱ ጊዜ መምጣቱን ድምጹን እያጎላ ነገረን። ጉርምርምርም ይላል። ብልጭ ድርግም። ሰማዩ ጥቁርቁር፣ ነፋሱ በኃይል ነፍስፍስ ይላል። ክረምቱ መግባቱ ነው እንግዲህ። እሷ ደግሞ የመጀመሪያ ገጠመኛ ነው። የምትሆነው ጠፋት። ጉያዬ ውስጥ ውሽቅ አደረኳት። ምን ባደርጋት ይሆን ይህን ጊዜ ማሳለፍ የምትችለው? መብረቁ የምንኖርበትን ዛፍ ከስሩ በእሳት አያያዘው። በቃ ይህ መጨረሻችን ነው የሚሆነው። መብረር ለማንችለው ለኛ ከባድ ሆነብን። አይዞሽ ሂጂ፣ ትተሽኝ ሂጂ፣ አድኚ ራስሽን። እንደምንም ብለን በእሳት ወዳልተያያዘው የዛፉ ጫፍ ጋር ደረስን። ለጊዜው እንጂ እሳቱ እየገሰገሰ ይደርስብናል። አንድ ነገር ማድረግ ይገባኛል። እዚያ ጎጆ ሂጂ፣ ብረሪ፣ ሞክሪ። አልሄድም ትችሽ። ሂጂ ብዬሻለሁ። እኔ እከተልሻለሁ። አንቺ የኔ እናት ነሽ። ተንደርድራ መጥታ አቀፈችኝ። ከእኔ ተለይታ እንደማትሄድ ገባኝ። አንድ ነገር ማድረግ እችላለሁ። ይህም ተስፋ ነው። ተያየን፣ ተግባባን። ሁለታችንም ክንፎቻችንን ዘረጋን። የመጣው ይምጣ ብለን ከዛፉ ወደ መሬት ተምዘገዘግን። እንደምንም ብላ ጎጆዋ አናት ላይ አረፈች። እኔ ግን አልቻልኩም። ወድቄያለሁ። እናቴ አማ እየበረረች መጣች። በሐዘን ተውጣ ዙሪያዬ አየች። አይኗ በእንባ ተሞላ። እባካችሁ እናቴን አድኑልኝ፣ እባካችሁ እናቴን። ድንገት ቤቱ በኃይል ተከፈተና አንዲት እናት ብቅ አሉ። ከወደኩበት ወስደው ተንከባክበው አዳኑ።
የጫጩቴንም ተስፋ አለመለሙላት። አሁን ሁሉም አልፏል። ዛፉም እንዳዲስ በቅሏል። ትንሿ ጫጩት አድጋ ትልቅ ወፍ ሆናለች። ጫጩቶቹም ፈልፍላለች። ጥሩ ቤተሰብም ፈጥረናል። በዚህ ደስተኛ ነኝ። የኢትዮጵያ ልጆች ቴሌቪዥን